ዝም ብለህ ስታስበው ፌር ይመስላል? እኔ እንደዚህ ለብሼ አንተ እንዲህ ለብሰህ? አይ ትንሽ ዋጋቸውን ታውቃቸዋለህ ስንት እንደሆነ ወይስ ከይፋ ጋር እናውራ? እሱ ዋጋው ከአላፊ ጋር ይሻላል። ከአላፊ ጋር ደስ ይላል። ጠግበህ ራሱ የሚያስርብህ አይነት ማዕዛ ነው ያለው። ቅቤው ምናምን የትኛው ያሸንፋል? የቆጭቆጫ ማቃጠል ወይ የእርጎ መቀስቀስ? ይቻቻላል። ፈያ ፈያለ ነገ ጋሪላ ይራ እዚህ ድረስ ነው የምችለው። ከዚህ በላይ ይችላል። ችርስ በድጋሚ እንኳን ለእሬቻ በዓል በሰላም አደረሳችሁ። የቅዳሜ ፌሽታችን በእሬቻ ቅኝት እንደቀጠለ ነው። አሁን ደግሞ የምንገኘው ቅዳሜ ገበያ ሰዓታችን ላይ ነው። የዛሬ ገበያ ትንሽ ለየት ይላል። ቀደም ሲል እንደነገርናችሁ ሙሉ የሚቃኘው በእሬቻ መንፈስ ስለሆነ አንድ የባህላዊ ምግብ ቤት እንገባለን። ጦሮርሳ ባህላዊ ምግብ ቤት ገብተን የኦሮሞ ባህላዊ ምግቦች አሰራርና ዋጋቸውን ነው የምናየው። አብራችሁ ቆዩ። ሰላም ሰላም ለዚህ ቤት ይፋ፣ እንዴት ነህ? እንዴት ነው ሰላም ለዚህ ቤት የሚባለው በኦሮሚያ? ሰላም ለዚህ ቤት አካምጅርቱ። አካምጅርቱ? አካምጅርቱ ወራመና ምናምን። ወራመና አካምጅርቱ፣ በጣም አሪፍ። ከካሜራ ውጭ እንዳወራ ነው እንግዲህ የተለያዩ የኦሮሞ ባህላዊ ምግቦችን ለማየት ነው የመጣ ነው። ግን ዝም ብለህ ስታስበው ፌር ይመስላል? እኔ እንደዚህ ለብሼ አንተ እንዲህ ለብሰህ? አይ ትንሽ አሪፍ አሪፍ። እሺ እንግዲህ ሲገባ አይታችሁታል። አሁን ደግሞ ሲወጣ በኦሮሞ ባህል አጊጦ ሲወጣ ደግሞ እናየዋለን ማለት ነው። መተናል መተናል መተናል። በጨርቅ ሱሪና በሸሚዝ ገብተን ይፋን መስለን አሁን ተመሳስለናል። የዚህ ቤት ማለት ስታፍ ሆንኩ መሰለኝ። ደሞዝ መቼ ነው ሲደርስ? እና ይፋ ሙሉ ስም ማለት ይፋ ተርፋሳ ማለት። ይፋ ተርፋሳ? ይፋ ምን ማለት ነው? ብርሃን ማለት ነው። ብርሃን ስምህ የሚጠፋ አይደለም፣ ቀላል ነው። ግን ድንገት ከጠፋኝ ብርሃኑ ማለት ይችላል። ችግር የለም፣ አንድ ናቸው፣ እናስማማዋል። በጣም አሪፍ። ግን ቆንጆ ነው፣ ደስ ብሎኛል። ፏ ብለት ነው ይወጣ አይደለ? በጣም አሪፍ። ሁለት የተለያዩ ኩሽኖች ነው ምግቦቹ የሚሰሩት እያልኩኝ ነበር። ወዴት ነው የምንገባው? መጀመሪያ ጮሮርሳ ወደሚሰራበት እንሂድና የባህላዊዎቹ ወደሚሰሩበት ሄደን ከዛ ደግሞ በቀጣይ ደግሞ ወደ ዘመናዊዎቹም ባህላዊም አንድ ላይ ወደሚሰራበት እንሄዳለን ማለት ነው። ራሱ የቤቱ ስያሜ ጮሮርሳ ነው። ስለዚህ ጮሮርሳ ምግብ ነው የምንጀምረው፣ ከቤቱ ስያሜ። አዎ፣ ከዛ ምንጀምር። ይህን ስለብስ ደግሞ እንዳልቀድም ቤተኛ መስዬ ካሜራ ክፋቱ ምን እንደሆነ ታውቃለህ? ምስልና ድምጽ ብቻ ነው የሚወስደው፣ ማዓዛ አይወስድም እንጂ አሁን ያለንበትን ማዓዛ ለተመልካች ማድረስ ብንችል የሚገርም ምንድን ነው የሚባለው፣ በቃ የመልካም ማዓዛ የምግብ ይሄ በቀላል ጠግበህ ራሱ የሚያስርብህ አይነት ማዓዛ ነው ያለው። ቅቤው ምናምን። ምን ምንድን ነው የባህላዊ ምግቦች አሉት እዚህ? እዚህ ያለው አሁን ጮሮርሳ አለ። እሺ፣ ጮሮርሳ ማለት የቤቱ ስያሜ ነው። ጨጨብሳም አለ፣ ባህላዊ ደግሞ አንጮቴም አለ በተጨማሪ ማለት ነው። እና ይሄ በትዕዛዞች ደግሞ እነ ጩኮ ምናምን ምናምን እንሰራለን። አነባብሮ፣ ጩኮ፣ ቆሪ ምናምን እንሰራለን ማለት ነው። አንድ ያልገባኝ በርካታ የኦሮሞ ባህላዊ ምግቦች አሉ እዚህ የሚሰሩ ማለት ነው። ለምንድን ነው ቤቱ አንጮቴ ወይ ጨጨጨብሳ ያልተባለው? ለምን ተለይቶ ጮሮርሳ ተባለ? ጮሮርሳ የተባለበት ምክንያት ጮሮርሳ ማለት ለተከበረ ሰው ነው የሚቀርበው። አሁን ቤትህ የተከበረ እንግዳ ሲመጣ፣ ትላልቅ ሰዎች ሲመጡ፣ እናም ደግሞ ሙሽሮች፣ ሙሽራ የተከበረ እንግዳ ነው መቼም እንግዲህ ለእሱ ነው የሚቀርበው ማለት ነው። ለእነሱ ይቀርብና እነሱ ይመረቁበታል። ትላልቅ ሰዎች ናቸው የሚመርቁበት ማለት ነው። እና ለዛ ነው ጮሮርሳ የተባለው ማለት ነው። ስለዚህ ኦሮሞ ባህላዊ ሰርግ ላይ የመገኘት እድል ቢያጋጥመኝ ጮሮርሳ ቀምሰት ነው። በጣም አሪፍ። አሰራሩ ምን ይመስላል? ጮሮርሳ የጮሮርሳ አሰራር መጀመሪያ ፕሮሰሶች አሉት። እነሱ መጀመሪያ ይሄ ከቀይ ጤፍ ነው የሚሰራው፣ እሱ ይቦካል። ቀጥሎ ደግሞ ወደ የሚጋገርበት እንትን ሲደርስ ይጋገርና እነዚህ ቆጭቆጫ፣ ሚጥሚጣ ምናምን አንድ ላይ ተደርጎ ይቀባና እርጎ ደግሞ ይደረግበታል። ለቤት የሚሰራ እርጎ አለ እኛው ጋር የምንሰራ እሱን እናደርግበትና ቆጭቆጫ አድርገንበት ቂቤ ተደርጎበት
በደንብ በኋላ ቴስት ስታደርገው ተመሰክራለህ። መሰክራለሁ መሰክራለሁ። እህታችን ያው ጉድጉድ ያለች ነው ኪችን መተንባት ስለሆነ በቦታዋ አንድ ሁለት ጥያቄዎች እሷን መጠየቅ ፈልጋለሁ። እንግዲህ ከካሜራዎች እንደነገርከኝ አማርኛ ትንሽ ቸግራታል። ስለዚህ ደብል ሮል ይኖርሃል አንተ ማለት ነው። ታስተረጉማለህ። እንዴት ነሽ? አስከንጀርታ ፈያ ፈያለ ነገ ጋሪዳ ይራ እዚህ ድረስ ነው የምችለው። ከዚህ በላይ አልችልም። ላይ ቆይ ቆይ ምን ያህል አመት ሰራሽ በላስ? ወጋሜ ቆጅቴስ ወጋ ተርብ 7 አመት 7 አመት ሰርታለች እዚህ። ምን ይመስላል አሁን እዚህ አሁን ስትሰሪ? ዋንቴና ሙደት እንጂሮ ያ ደጌ ሰንጋሪ ረካንጀ ደሞ ማለት በብዛት ሰው ምግባቹ ጥሩ ነው የሚለን እና መሰግናለን የሚለን። አሁን ምን ገኘው የሪቻ በስፋት የተከበረ ያለበት ጊዜ ነውና ወቅት አለው ወይ? ለምሳሌ በጣም የሚሄድበት አሁን በጣም ተፈላጊ ነው ወይ? ጮሮርሳና አንጮት አሁን የሚፈልጉበት ጊዜ ነው ወቅት አለው? ጮሮርሳ ነው ሮቀ በመው ሮት ጉርጉራሙ ሞይ ሮንድማ ማለት ጮሮርሳ የሮም እንዳት ጋን ንጉርጉራሙ ድርቤ ጋፋ ሰርጊ ወይ ገገ ፈሙ ጋፋ ያንገው ጋፋ ረቻ ባየ ገን ጉንድዲ ጉርጉረኑዳ ጮሮርሳ ወልዴ ምሽጣል። ግን በተለይ ደግሞ በሬቻ ጊዜ በበዓል ጊዜ በጣም ብዙ ተጠቃሚ ይኖራል። እሺ በገለቶሚ እቺ ስለማቃት ነው ልበል። እንስ ገለቶማ አይብ ፈማደቸ ማለት ታባረኩና ታማ መሰከረ። እሺ በጣም አሪፍ። ስለዚህ አሁን እሷ እንዳለችው አሁን ላይ በደንብ ገበያ የሚፈልግበት ጊዜ ነው ማለት ነው። አሁን አይደለምበት? አዎ ሬቻ ላይ በጣም ገበያ የሚበዛበት ጊዜ ነው ማለት ነው። ሰው ካልቸሩን የሚያስተውስበት በብዛት የዛን ጊዜ ነው እና በግሩፕ መተው ምናምን ይጠቀማሉ ማለት ነው በብዛት ማለት ነው። በጣም አሪፍ። ዋጋችሁ ምን ይመስላል? አሁን በጣም ትንሹ ስንት ነው? ትልቁ ስንት ነው? እንዴት ነው ዋጋችን? ተመጣጣኝ ነው። የሰው ኪስን በማይጎዳ ምንም በማይል ባለው ፕሮሞሽን። እሺ እና ቅስቀሳ አሪፍ ነው። ጮሮርሳ ሙሉ 7 ሰው 8 ሰው የሚበላው ነው። ተው እንጂ በጣም ትልቅ ነው። እሺ እና እሱ 1600 ነው። ግማሹ ደግሞ 4 ሰው 5 ሰው የሚበላው ነው። እሱ ደግሞ 800 ብር ነው ማለት ነው። 200 ብር በሰው ቢደርስብ ነው ማለት ነው። እንደው የሆነ ነገር ጠጥተህ ምን ብለህ? አዎ ካልቸር ነው ማግኝታ አግኝተ? አይ ይሄ እውነትም ተመጣጣኝ ነው። ኪስ አይጎዳም። አሁን ባለው ሁኔታ የቤቱ ስያሜ የሆነው ጮሮርሳ ነው የሚሰራው። አዎ እሱ ደግሞ ያው እንደዚህ ነው የሚሰራ። አሁን ይሄ የተቦካው ሊጥ ነው ማለት ነው። እና እሱን ይሄ አሁን የሳይዞቹ መጠን እያወጣችለት ነው ማለት ነው። ለአንድ ጮሮርሳ? አዎ የሳይዙ መጠን እያወጣችለት ነው። እሺ በቀጣይ ደግሞ ትጋግረዋለሽ ማለት ነው። ደንጀራው ነው ግን ወፈር ተደርጎ ነው የሚጋገረው ማለት ነው። አሃ ወደ ቂጣ ሄዳል ሳይዙ? አዎ ምን አስቸኮለ ታየው ይለ እንደትልኝ። አሁን የቂጣ ከወጣ በኋላ አዎ እንዴት ነው ለው ላይ ሚጥሚጣ ይቀባል? ከዛ ይቆራረጣል ለሰው እንዲመቸው ነው ማለት ነው። እሺ ከዛ እርጎ ከላይ ተጨምሮ ይቀርባል ማለት ነው። በጣም አሪፍ። ከወጣ በኋላ ሳህኑ ላይ እንደያያስ ቂቤ ይቀባል ማለት ነው። መጀመሪያ ላይ ሳህኑ ላይ እንደያያስ ማለት ነው። ከወጣ በኋላ እኔ ምን ልግን ቂቤ የማይገባበት ቦታ ምንድነው? ሁሉ ቦታ ነው ቂቤ ያለው እዚህ ቤት። ቂቤ ሁሉ ቦታ ነው። አሁን ትሪወር ሳይቀር ቂቤ ርሷል። አዎ በጣም አሪፍ። ባህላዊ መጠጦችም ይታዩኛል መሰለኝ። አዎ ብርዝ አለ። ብርዙም ይኸው ይሄ በንጹህ ማር የሚሰራ ነው። በንጹህ ማር እና በውሃ ነው የሚሰራ። አያያዝህ ራሱ ሲያስቀና። በንጹህ ማር እና በውሃ? አዎ ቴስት አድርጋት እና እንዴት ነበር ያስከው? እንደዚህ ነው ያስከው? አዎ የሆነ የፍልፍሉ ቀልድ ትዝ አለኝ። አንድ እንጀራ አምጪ ወጡን ልቅመሰው የሚለው እና አንድ ባል አንድ ብርሌ ልቅመሰው ቁር ይላል። አይ ቆንጆ ነው። አዎ አሪፍ ነው አይደል ቴስቱ? በጣም ቆንጆ ነው። በኋላ ደግሞ ኦሪጂናል ማር ነው። ማሩንም ከክፍለ ሀገር ነው የምናስመጣው ማለት ነው። ከክፍለ ሀገር ከምናውቃቸው ከዘመዶቻችን ነው የሚመጣው ማለት ነው። ማሩ ማለት ነው እኛው ጋር የተሰራ ማር ነው ማለት ነው ማሩ
በጣም አሪፍ በጣም ኦሪጅናል ነገር ነው አንደኛ ነገር አይደለ ኦርጋኒክ ነው ዋናው ነገር ለጤና ተስማሚ ነው ዋላ ደሞ በደንብ ስቀምሶ ከምግቡ ጋር ደሞ ሲና እናጣጣማለን አሁን ምን ያረጋሽ ነው እንኩል ለኔ አሁን ይሄኛው ጨጨብሳ ነው ማለት ነው ጨጨብሳ ደሞ አሰራሩ ከተቦካ በኋላ ቂጣው ተጋግሮ ከዛ እንዲተቆራርጦ ደሞ በመታየው መልኩ ከዛ በኋላ ደሞ በ ቂቤ በቆጭቆጭ አንድ ላይ ታሽቶ የሚቀርብ ምግብ ነው ማለት ነው እሱ ደሞ ለቁርስ ለመክሰስ ምናምን አሪፍ ነገር ነው አሃ ይሄ እንደ ፋስት ፉድ ነው ማለት ነው ቁርስና መክሰስ ላይ አዎ ቁርስ መክሰስ ምናምን አሪፍ ምግብ ነው ማለት ነው ተመራጭ ምግብ ነው በዛን ሰዓት ላይ አንድ ፖርሽን ጨጨብሳ ስንት ነው ማለት $2.80 ነው እርጎ አለው በቤት እርጎ ነው እንደ ቀደም እንደነገርኩ እርጎ ቤት ነው የምንሰራው እዚሁ ማለት ነው እና በሱን የሚወጣ በጣም ተመራጭ ነው በኋላ እኔ እናንተም ቴስት አድርገን እናያለን በጣም አሪፍ ስለዚህ አሁን በቀናው ምን ያህል ጦሮርሳው ነው ያለነው በነገራችን ላይ ሁለት ኪችን ነው ያለው አሁን ያለነው ጦሮርሳ የሚሰራበት ነው በኋላ ነው ጨጨብሳና ጦሮርሳ አዎ በቀን ምን ያህል ጦሮርሳ ይሄዳል በቀን እንደ ጊዜው ነው አሁን እሁድ ላይ ይበዛል ሰው ረፍት በሆነ ሰዓት ላይ ይበዛል በጣም ማለት ነው የዛን ጊዜ ወደ 20 ምናምን ይሄዳል ይችላል ይሄ ሙሉ ሙሉ ያልከኝ ነው ግማሽ ግማሽ እንደ ሰው ነው ሰው በግሩፕ የሚመጣ ጊዜም አለ እንደዛ ሲሆን ወደ 20 ምናምን ይሆነ ይሄዳል ማክሲመም ነው እሱ አዎ በባህል ቀን ደግሞ የተለየ ይሆናል ማለት ነው እኔ በጣም በቃ ለቁጥር አሰደግታለሁ አዎ በጣም አሪፍ እሺ ስለዚህ ከሆን ጦሮርሳ ሲሰራ አይተናል ስለ ጦሮርሳ አውርተናል ወደዛኛው ኪችን ነው ምን ሄደው ኩለኒ በደንብ አመስግነ እንውጣ ኩለኒ ገለቶሚ ገለቶማ ስነስ ደቻ ገለቶማ ኤብፋማ እናንተም እናመሰግናለን ተባረኩ ያለቻችሁ አዎ ሙያዋንም ደግሞ በኋላ በደንብ እንቀምሳለን እስከዛው ድረስ በርተሽትሪልን እናመሰግናለን ቦ ደግሞ አንተ ወጀቴ እንቀመስና አመስቲ ገለቶሚ ስንት እሺ ነጋን ዴቢያ ቦታ ደሞ ሁለተኛው ኪችን ውስጥ መጣናል አዎ ሁለተኛው ኪችን ውስጥ መጣና ሁለተኛው ኪችን ውስጥ ደግሞ የተለያዩ ምግቦችም ይሰራሉ እነ ጥብስ ምናምን ምናምን የተለያዩ ምግቦችን ይሰራሉ ግን እኛ ምናተኮረው ባህል ስለሆነ ባህላዊ ነው ምናተኮረው እዚ አንጮቴና ምንድነው ያልከኝ አንጮቴና አፋኝ ይሰራል ማለት ነው እና አሰራሩ ደግሞ እንደምናየው ይሆናል ማለት ነው በቀጥታ ሼፋችን መጀመሪያ ብንተዋወቅ አዎ መጀመሪያ አስከል ይባላል ሼፍ ስኬላ አዎ ሼፍ ስኬላ ከዛ አሁን ምግብ እየሰራ ነው ስንት አመት ሰራ እዚህ እዚህ አራት አመት አይ ብዙ ነው በዋናነት እዚህ ጋር አሁን ምን ነው አንጮቴና አፋኝ ነው አዎ ባላይ ምግብ ቤት አንጮቴና አፋኝ ብዙ ነገር ምግብ አለ አዎ ምን ያህል ይፈጅብሃል አንድ አንጮቴ ለመስራት አንድ አንጮቴ ደቂቃ ምን ያህል ደቂቃ 10-15 ደቂቃ እሺ አፋኝ ያው ነው እንደዛው ስለዚህ መልካም ስራ ከቀጣዩት ጥያቄዎች እየሰራ ደሞ እናወራለን እሺ ችግር የለም የጣድከው ነገር በኋላ አሩ በእኛ እንዳታሳብ ላንተ ጥያቄ መልስ ሰጥን ያደረብኝ እንዳትለኝ ችግር የለም ጎን ለጎን ነው የምትሰራው አዎ ኦኬ ያፋኝ ነው አዎ ደሞ አንጮቴ የጂጂን ዘፈን ታቋለ ከግራ ገብሱን ከቀኝ ስንዴውን የሚለው አሁን የምድረው ከግራ አንጮቴውን ከቀኝ አፋኙን እየሰራ ነው አዎ በጣም አሪፍ ስማኝማ አሁን የተፈጨ ስጋ ነው አይደል እስቲ ንገረኝ ከዛ በኋላ ምን እንደምታደርግ ነው ከበሰለ በኋላ ማለት ነው ቃራ ጨምራት ከዛ ቅመም ሁሉ ነገር ጨምራለሁ አዎ አንጮቴው ስጋ አሁን ይሄ ምንድነው እንትን ድንች ነገር ነው አሃ እሺ ብዙ ነገር አለ እንት አዎ አዎ ወጀመራ ይላጣል ከዛ ይፈጫል እሺ ከዛ ደግሞ እንደዚህ ይሰራል ማለት ነው ኤስ ጋይ በልታ አንጆይ የበልታል አዎ አረባክ እነት አንጆይ ደቆ በጣም ጥምግም ነው ሶ ከሰበር ማለት ነው አጥንት ይጠግናል አረባክ ከተሰበረ አጥንት ይጠግናል አዎ ጥምግም ባቄላና ድንች ስጋን ይተካል እንደሚባለው ማለት አዎ ትክክል ደሞ ከስጋ ይበልታል አንጆይ ሁሉም ይበልታል ቁርጥ ነገር እንዳው ይበልታል ቁርጥ ይበልታል አዎ አይገናኝም በቀን ምን ያህል ትዛዝ ትቀበላለህ አንጮቴ ምን ያህል አንጮቴ ለምሳሌ ከሱ ብንጀምር
ምን ያህል አንጮቴ ታዘዛል በቀን? ቀን? በአንድ ቀን? በአንድ ቀንማ አንጮቴ ሁለት አይነት አለ። ኖርማል አለ፣ ስፔሻል አለ። መጀመሪያ ነገር ኖርማል እና ስፔሻሉ ልዩነቱ ምንድን ነው? ልዩነቱ ኖርማሉ እንደዚህ ብቻ ነው የሚወጣው። ስፔሻል ደግሞ አፋን ይገባል፣ ጓል ይገባል፣ ውድጎ ይገባል። ይዋሃዳሉ ስፔሻል ላይ? ኮሌክሽን ማለት ነው። ኮሌክሽን ደስ ይላል። እሺ፣ ስለዚህ በቀን ምን ያክል አንጮቴ በስፔሻልም በኖርማልም ነው? ዝም ብለህ ስትደምረው ስንት ዛፍ ተቀበላለህ? ብዙ ነው። ብዙ ማለት ቁጥሩ ንገረኝ። ቁጥሩማ እንደው ቢያንስ በአማካይ ከዚህ ከዚህ ብትለው ከዚህ ብትለው 30 ነው ነው ከ30 ይበልጣል። አፋኝስ በቀን ምን ያክል ዛፍ ተቀበላለህ? አፋኝ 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 በቀን 15 20 ነው ታው እንጂ ዋጋቸውን ታቃጫለ ስንት ብሎ ወይስ ከይፋ ጋር ነው ራሱ ዋጋው? ካላፊ ጋር ሸለል ካላፊ ጋር ደስ ይላል። በኋላ የተሳተ መረጃ ሰጥቼ ትንሽ ችግር ከባ በጣም አሪፍ ሽከተስ ነው። አሁን አፋኝ በስሏል። ስጋው በለጠ እኮ የምትጀምረው ቃሪያ ከስጋ በለጠ ብዛቱ? አይ ብዛቱማ አይደለም። አፋኝ ማለት ራሱ እኮ አፋኝ እኮ ይከብዳል። መቀጥ ነው። አዎ መቃሪያው ሞቅ ያለ ነው። ሁሉም ምናምን ይገባል። ከዛ ከመቃሪያው ይገባል። በደንብ ፈጣፍራል። ደደለም ግን ያችንም እንዳትረሳት። አንጮቴ እኮ አሁን ደርሳለሁ። በቃ ደርሳለሁ። አንጮቴ ደርሳለሁ። ቅቤ ትንሽ ጨምራለሁ። አሁን ለምግብነት ዝግጁ ነው ለመበላት? አዎ ይሄ ቅቤ ነው። እሺ እንደ ምጨምር? እሺ። አሁን ከሼፋችን ጋር የተወሰነ ቆይታ አድርገን ነበርና ፕሮሰሱን አይተናል። አሁን ለምሳሌ አንጮቴ በምንድን ነው የሚበላው? ማባያው ምንድን ነው? አንጮቴ በፈለከው ነገር መብላት ትችላለህ። እሺ። በደንብ ግን የሚበላው እንደዚህ ኖርማልም በማንኪያም መብላት ትችላለህ። እሺ። በእንጀራም መብላት ትችላለህ። በዳቦም መጠቀም ትችላለህ ማለት ነው። አንተ በአንተ ፍላጎት ነው የሚወሰነው ማለት ነው። አዎ። በቀን በጣም በርካታ ትዛዝ እንደሚቀበልም የነገረኝ ነገር። አዎ እንቀበላለን። ቀን ስለማይመርጡ እንትኖቹ ሁልጊዜም ስለሚኖሩ ሰውም እየለመደ ሲሄድ በጣም ተጠቃሚ ያለው ማለት ነው። እንዴት ነው ግን የሼፋችን ሙያ የሼፍ ስኬል ሙያ ማለት አሁን ከደንበኞች አሁን አቃቋን ከደንበኞች የምትወስደው ግብረ መልስ ምን ይመስላል? አይ አሪፍ ነው። ቴስቱም ሁሌም አንድ አይነት ነው። አንድ አይነት እና እጁም የተለመደ ነው። እዚህ ቤት ቢያንስ ወደ 4 አመት ምናምን ሰርቷል እዚህ ቤት እና እጁም አንድ አይነት ነው። ሁሌም ከስተመሮቻችን አንድ አይነት ቴስት እንደሚያገኙ ነው የሚነግሩን። ና በጣም አሪፍ ምግብ እንዳለን ይነግሩናል። እጁ ይባረክ ይያሉ ነው የሚወጡት። አይ አሪፍ። ስለዚህ አሁን አራት ምግቦችን እስከ ተወሰነ ድረስ አሳይተናል ሲሰሩ። ደግሞ አራቱ ሲያልቁ ምን ይመስላል የሚለው ይወርብዛ እና ያለን አራት ብለን እና ያለ መልካም እንግዲህ። አይደርስ ይለም በመጨረሻ ሜሳ ደረሰ። አዎ ተሰናርተ ደሞ እዚህ ጋር ነው። በጉጉት በናፍቆትና በመሳሰሉት ስሜት ስንጠብቀው የነበረው ይሄ አነባበሩ ይመስላል እስካሁን ድረስ ያለው። እና አሁን ደሞ የሚሰራው የሚጨማመርበት ነገር አለ። በተራ እየቀመስ ናቸው እንመጣለን። ይሄ በዚህ በኩል ያለው ራሱ ጨጨብሳ ነው። ጨጨብሳ ማለት ይሄ ደሞ ጮሮርሳ ማለት ነው። አዎ ይሄኛው ደሞ አንጮቴ ነው። ይሄኛው አፋይ ነው ማለት ነው። ይሄኛው እርጎ ቅቤውና ቁጭቁጫው የእርጎ የዚህ ነው ማለት ነው። የጦርሳው ነው ማለት ማን ነው አሁን ራሱ ተስተናጋጅ ነው ከስተመር ነው የሚጨማመራቸው? አይ አይደለም፣ ራሳቸው ሲያቀርቡ ጨማምረው አስተካክለው ነው የሚመለሱ። ብዙ ሰው አብዲ ፊሎ ሰምቻለሁ። አብዲ ነው የሚመጣው? አዎ አብዲ መጣ ያስተካክልልናል ማለት ነው። እሺ አብዲ እንዴት ነህ? ሰላም ነው? ሁሉ ሰላም? ሁሉ ሰላም። እንኳን አደረሰ። እንኳን አብሮ አደረሰ። ጦርሳውን በወግ በወግ የምታረጋት አንተና አሉ። ቆጭቆጫውን እርጎ ላይ ቆጭቆጫው እርጎ ላይ ነው። እኔ ምን ይፋ በጣም ቀዝቃዛና በጣም የሚያቃጥል ነገር ሲደባል ያለው ስሜት ምንድን ነው? እርጎና ቆጭቆጫ አንድ ላይ? አዎ ያሳምረዋልም ለቴስቱም አሪፍ ነው። እርጎ ቆጭቆጫ ካላገኘ የሚያቃጥል ነገር ካላገኘ የትኛው ያሸንፋል? አሁን የቆጭቆጫ ማቃጠል ወይስ እርጎ መቀስቀስ? አይቻቻላል። እሺ ቅቤ
አሁን ይሄ ሙሉ ነው ግማሽ ነው ይባላል? ይሄ ግማሽ ስንት ነው? 800 800 ብር አለ አለቀ? ጨረስክ አብዲ? ያ እሺ አብዲ እናመሰግናለን። እሺ አሁን እንዴት ነው ይባላል? አሁን እንትን ያዩል ከተልሽ አሁን በእንትን ነው የምበላው ማለት ነው፣ በእጅ ነው የምበላው። ዝግጁ ነው? አዎ እንደዚህ ሳነስ ታነሳና ቆርሰክ እዛ ከእርጎ ጋር አወጣች ተላል እንደዚህ እንዴት አየሁት? እሱ ወያ ደረንድ ነው አይቀየም ወያ ቋጥኩት። በኋላ የሆነ ቃና መጣ። ይሄ ግማሽ ጦርሶ ለስም ሰው ነው ማለት አራት ሰው በደብቅ ትግልኛል አራት ሰው አሁን ስለ ጀመር ነው ግማሽ ስንደርስ እኔና እንዘርናል ዘር ሁለት አንደኛ በጣም ቆንጆ ነው። ሁለተኛ የቤት ቴስት አለው። አዎ ስለ ምግብ ቤት እንደሆነስ በለው አላል የቤት ቤት ውስጥ የምታገኘው ቃና እሷን ቴስት አለው። በጣም አንተ ጋር የተለመደ ነው የዕለት ተዕለት ምግብ ነው መሰለኝ። አይምር ግን እንትኗ የበዛሽ ትመጣለች የምታቃጥሏ ነገር መሀል መሀል ላይ አሪፍ ነች። እሷ ብዙ ነገር ታጠፋለች አደለ? ለዛ ነው ሞቅ የሚደረግበት። በዛ ላይ ያባላል ደግሞ ሲያቃጥል እያልክ ትበለዋለህ። አሪፍ ቂጣ ውፍረት ምናምን ራሱ በጣም ደስ ይላል። ይሁን ለምሳሌ አሁን 5 ሰዓት ምናምን ገደማ ላይ በልተው ሙሉ ቀን ማለት ነው አያስፈልግም ያ ምግብ። አራት ምግብ ስለሆነ ያቀረብነው እንዳንጠግብ ሁሉም ለመቅመስ አይኗ ጆኖ ብኛል ገብቷል። ይሄስ እንዴት ነው የሚሰራው? ይሄ እንደምታየው ይሄኛው ቆጭቆጫ ነው፣ እርጎም አለው እና ቆጭቆጫ አለ ከሞላ ጎደል እንደዛኛው ማለት ነው። ሆኖ ቂቤው ነው እዚህ ጋር የማይደረገው። ከዛ ከፈለክ እናደርጋለን። አስመስልተን ቂቤው ያግልኝ አስመስልተን ያግዝም አደባለቁ። አሁን ቺል እንደዚህ እያደረግ መብላት ነው መብላት። ወደ ጨጨብሳ ምትናል ቴስት እንዴት ነው? ምን ፈራው መሰለ ካሁን ድብልቅልቅ ብሎብኝ። ጥሩ ነው፣ አሪፍ ነው እንዳለልክ ነው። በጣም ቆንጆ ነው፣ አሪፍ ነው፣ ቀለል ያለ ነው። አነቀኝ እናወራር ግዛች ነው ይያወራ። ምንም አላነቀኝም ሳየው አጓጓኝ ገብቷል። ለምን ይስቅርብኝ? ቺርስ በእውነት በጣም ቆንጆ ወፎ ምግብ የሆነ ክላስ የሆነ ምግብ እየበላን ይመስላል። ገብቷል አምለ ይሄ አሁን ብርዝ ነው። በብርሌ ምናምን ስታየው የጠጅ አይነት ስሜት አለው። ጠጅ ደግሞ የንጉሳውያን መጠጥ ነው። እየተሰማኝ ያለውን ስሜት ነው የምነግርህ። ገብቷል በጣም በቃ ክላስ የሆነ ምግብ እየበላን ይመስላል። ለእኔማ በጣም አሪፍ ነው። አንተ እንዴት ነው? ትላንት ከበላሁ ጨጨብሳ ይለያል? ተመልካቾቻችን አይተነዋል። በጣም ደስ ይላል። የት መተን እንብላ የሚል ጥያቄ በፈጠረባቸው ያለው አካባቢ ነው። ፊናንስ አካባቢ ማለት ነው። ከፒያሳ ሲመጣ ወደ ዊንጌት በሚወስደው መንገድ ላይ ፊናንስ ጫፍ ላይ ወደ ሸጎሌ መውጫ ማለት ነው። እዛ ጋር ጫፍ ላይ ታገኙናላችሁ ማለት ነው። ጨጨብሳ የባህል ምግብ ቤት እንገኛለን ማለት ነው። አሁንም እንዳንጠግብ ሁለት ምግቦች ይቀሩናል። ቴስት እናደርጋለን። ቴስት እናደርግ ይሻላል። እንግዲህ እንዳየሆነው ቤታችን ናሆሚ ቤታችን እንደዚህ በባህላዊ ጌጦች ያጌጡ ናቸው። በጣም ካያቸው በኦሮሞ ባህላዊ ጌጦች ያጌጡ ናቸው። እናም ደግሞ እዚህ ድረስ የሚደረስ ነው ከትንሽ ተነስተን እያደግን እያደግን ነው እዚህ የደረስ ነው። ከድሮ ከእሷ አባቶች ምናምን የመጣ ነገር ነው ማለት ነው። ይህም ቤቱንም በውርስ ምክንያት ምናምን ተገኝቶ እዚህ ውስጥ እያስፋፋችበት የቀጠለችበት እንትን ነው ማለት ነው ያለው። አሪፍ አሰሪ ነች እናቴ በላት አለ አይደለ? ሁሉንም ነገር ባህል እንዲያድግ የምታደርገው ነገር በጣም ልትመሰገን የሚገባት ናት። አንድ ሰው ገብቶ ዝም ብሎ እቃዎቹን አይቶ ራሱ የኦሮሞ ባህላዊ ምግብ ቤት እንደገባ
ማውቅ ያውቃል ማለት ነው። እቃዎቹ ስታይ እንዳለ ካያቸው ያጌጡ ናቸው፣ ቀደም እንዳየናቸው እነሱን ስታይ ራሱ ባህል ትዝ ይልሃል፣ ያለው ነገር ትዝ ይልሃል ማለት ነው። እና ምስጋና የሚገባት ሰው ነች እሷን ማለት ነው። በጣም አሪፍ። ስሟን ጠርተን በክብር እናመስግን። እሺ፣ ወይዘሮ ሸዋነሽ ማለት ትባላለች። በዚሁ አጋጣሚ እኔም ላመሰግናት እፈልጋለሁ። በጣም ጥሩ ሰው ነች። ለብዙ ሰው የስራ እድል ፈጥራለች። ሰራተኞቹንም እንደ እንትን አይደለም የምታየው፣ እንደ ልጆቿ ነው የምታየው፣ ሁሉንም ሰራተኛ ማለት ነው። እና በዚሁ አጋጣሚ ላመሰግናት እፈልጋለሁ። እኔ እናንተም ደግሞ ብታመሰግኑልኝ ደስ ይላል። ኧረ እናመሰግናለን። ያው ካንተ እየሰማን ቦስ አይደለችም ብለናል። እንግዲህ ይፋ ይሄን አድርግ። የለም በፍቅር በሰላም ነው። አዎ እናንተ በጣም እናመሰግናለን። እኛም እንግዲህ ሁለት ምግቦች ቀርተውናል፣ ቴስት የምናደርገው። አዎ ይሄኛው አንጮቴ ነው። አንጮቴ በጣም ፕሮሰስ አለው ሲሰራ። ሲቀቀል አንድ ቀን ይፈጃል። ተው እንጂ ቀኑን ሙሉ ነው ሲቀቀል የሚውለው ማለት። ድንቹ አይበስልም ቶሎ። ድንቹ ይለያል ከኖርማል ድንች? አዎ ይለያል። ዝርያው ነው እንጂ እንደሱ የሚበቅለው እንደሱ ነው፣ ግን አሰራሩ ይለያል ማለት ነው። ስለዚህ ቅድም ያገኘ ነው ሀፍ ተጀምሮ ነው ማለት ነው። እሱ አልቆለት ነው ማለት ነው ጭራሽ። እና እሱ ከተቀቀለ በኋላ ተልጦ ይፈጭና እዚህ ላይ ይደርሳል ማለት ነው። እዛ ውስጥ እንደ ቅድም እንዳየነው ተሰርቶ ማለት ነው። በጣም ያዝናናኝ ቅድም ዋጋውን አንተ ትነግረኛለህ ይፋ ይንገረኝ ስለው አረ ብሎ ወደ አንተ አስተላልፏልና አንድ ፖርሽን አንጮቴ ስንት? አንድ ፖርሽኑ 300 ብር ነው ማለት ነው። በጣም አሪፍ። አፋኝስ አንዱ ፖርሽን ስንት ነው? አፋኙ 280 ማለት ነው። 280? ይሄ በጣም የሚያቃጥለው ማለት ሲቀርብ እንደዚህ አይቀርብም። እሺ አንተ ቴስት እንድታደርገው ተብሎ እንጂ ታፍኖ ነው የሚቀርበው፣ በእንጀራ ተጠቅልሎ ማለት ነው። አሃ እንትኑ እንፋሎቱ ትኩስነቱ እንዳይወጣ ማለት ነው። ስለዚህ ምን እናድርግ? ሁለቱን የቀረን ሁለቱን ቴስት እናደርጋለን፣ የቀረውን እንበላለን። ግን ፕሮግራማችንን እዚህ ጋር እናቁምና ተመልካችን ተሰናብተን እኔ ሁለቱን ቀምሳለሁ። ክቡራትና ክቡራን ተመልካቾቻችን በኢሬቻ መንፈስ የተቃኘው ቅዳሜ ፌሽታ ይቀጥላል። የገበያ ፕሮግራማችን ግን እዚህ ጋር ያበቃል። በጮርሳ የባህል ምግብ ቤት ተገኝተን እንግዲህ የተለያዩ ምግቦችን አይተናል፣ ባህላዊ ምግቦችን፣ ዋጋቸውን ወደ እናንተ አድርሰናል። ይፋ ቶልፋሳ ይፋ ተርፋሳ አብረህን ነበርክና በጣም እናመሰግናለን። እንግዲህ እኛ ይህንን የቀማመስን እንቀጥላለን ማለት ፕሮግራማችን እዚህ ጋር ያበቃል። በድጋሚ እንኳን አደረሳችሁ፣ መልካም በዓል። እሺ እንብላት እንቅመስ።